ሚስትን ልጆችን ለሱ ጥላለቱ የት ነው የምትሄደው? እያንዳንዳችን እየተነገረን እኮ ነው በዓለሞቻችን አይደል እንዴ? በንብረት ከተጋደልክ ሸሂድና በቤተሰቦች ከተጋደልክ ሸሂድና ከተባለ ከሸሂድነት ለምንድን ነው የምንሸሸው? ወዴት ነው የምንሮጠው? ማን ከማን ያንሳል? እያንዳንዳችን ይቃወቅ ነው። እርግጥ እንደ ሶዶማ እንደ ወርቄ እንደ ድሬ ሮቃ እንደ ወረባቦ ሰዎች ጥይት እየተኮስን አላደግንም። እንደ ሽርጣሞቹ ጥይት ተኩሰን ወይም ገለን አናውቅም። እነሱንም እንዳላቸው አልሐምዱሊላ ታሪክ ሰርተዋል፣ ታሪክ አሳይተዋል። ማንም ሚዲያ ይዘግብላቸው አላህ ዘንድ ግን ተመዝግቦላቸዋል። አላሁ አክበር። እስካሁን ድረስ ሶዶማ ላይ 15,000 ነዋሪ ህዝባቸውን ጫካ ውስጥ አስቀምጠው መሳሪያቸውን ታጥቀው ቁጭ ብለው ህዝባቸውን ይጠብቃሉ። ወላሂ የሚበሉት ምግብ እያጡ ድንጋይ ላይ ቂጣ እየጋገሩ እያበሏቸው ነው ህዝባቸውን። የት ነው ለቀን የምንሄደው ብለው የት ለቀን እንሄዳለን ህዝባችንን በእኛ ታሪክ ይሄ አይደገምም ብለው ማለት ነው። እስካሁን ሶዶማ ምድር ላይ አልገቡም። ወርቄ ላይ እስካሁን አልገቡም። ድሬ ሮቃ ላይ እስካሁን ድረስ አልገቡም። ለምንድን ነው ያልገቡት? አንድ ስለሆነ ነው። ህዝቡ ቤታቸውን ሁሉ አቃጥለውባቸዋል። ጫካ ውስጥ ግን ወላሂ በአሁኑ ሰዓት ረሃብ ይገልብናል ብለን እንፈራለን። ልጆቻችንን ኮሌራ በሽታ መጥቶ ልጆቻችን እየታመሙብን ነው። ለምን? የጀናዛው ሽታ ራሱ በሽታ ያመጣል። ጎርፍ ሲያመጣው መልቀም ስላልቻሉ ያ ጀማ እንዲህ አይነት ጀግኖች እንሁን። ትናንትና ወረባቦ እኮ መጣ። ወረባቦ ተያዘ፣ ቢስቲማ ተያዘ፣ አለቀ። ወሬ ተነፋ። አንድ ጁንታ መግባት አልቻለም። መከላከያ አይደለም መጀመሪያ የተዋጋው፣ ሽርጥ ለባሹ ማህበረሰብ ነው። ቀጥ አድርጎ ያዛት። እናንተ አሁን ረፍት አድርጉ፣ እኛ መተንላቸዋለሁ ነው። ገደገና የገቡላቸው። ስለዚህ አንደናገጥ። ትናንትና ሐይቅ ላይ 67 አዩ ተባለ። የሐልቅ ህዝብ ሆ ብሎ መጣ። ደሴ ገባሽ? የት ነው ከዚህ በኋላ የሚሄደው? የት ነው እኛ የምንሄደው? ደሴዎች። ስለዚህ ያ ጀማ፣ በተለይ ነጋዴ፣ እዚህ መናኸሪያ አካባቢ ሸርፍተር ያለ አራዳ ያለህ ነጋዴ፣ ከዚህ በኋላ እሱቅ ደጃፍ ላይ ጀገርሃን አንጠልጥል። ቀድሞ ሊመጣ የሚችለው ይሄ እየሮጠ የሚመጣው ዘራፊ ነው። ዘራፊው ሲመጣ አንገቱን ቆርጠጣለው፣ አበቃ። እነሱ ከገቡ በኋላ ሁሉም ሰው በየቤቱ ይሰተራል፣ ሌባውም ይሰተራል። ኢንሻአላህ በአላህ ፍቃድ አይመጡም። ከመጡ ምንድን ነው ማድረግ ያለብን? የከተማ ጉሬላ ውጊያ እኮ ዓለምን ማሸነፍ የሚችለው የከተማ ውጊያ ነው። እቤታችን ቁጭ ብለን እኮ ከቤት እየወጣህ እየገደልክ ቤት ትቀመጣለህ እኮ በየቤት ተቀምጠህ። እነሱ ከትግራይ ክልል ውስጥ መከላከያ ያስወጡት እኮ ከየቤታቸው እየወጡ እየገደሉ ነው አይደለም? ታዲያ ይህም ማድረግ አንችልም እንዴ? እንደው ምናጣ ምናጣ ጀገራ እናጣለን እንዴ? ሸርፍተራ ፈልጉ፣ እየተሸጠ እኮ ነው። ግዙ አለ እኮ መሳሪያ ግዙ ተባለ። ሸርፍተራ ላይ መናኸሪ ያለ ነጋዴ፣ ክላሽ ካለ ክላሽን ከዛሬ ጀምረ ይዘው ውጣ። ይመልከተው ይሄ ሌባው፣ ሊዘርፍ የተዘጋጀው ሌባ አለ። የሚያሳስበን እኛ እዚህ ያለው ሌባ ነው። ያ ጀማ ከቻለ ሊዘርፍ፣ ካልቻለ ሊገልህ ነው የሚመጣው። ህይወትህን ነው የሚያጠፋው። ስለዚህ እያንዳንዳችን መጨነቅ የለብንም። በአላህ ቀድር ማመን አለብን። ይሄ ዑለሞቻችን ለምንድነው ዱዓ የሚያደርጉት? ዱዓ እየተደረገ ያለው እኮ አላህ ሀገራችን እንዲጠብቀው ሰላም አላህ እንዲያመጣ። ለምንድን ነው ድሬ ሮቃዎችን፣ ለምንድን ነው ሀራዎችን ሁለት የዋሃብያ ብርጌድ ደምስሰናል ብሎ የተናገሩት? ሙስሊሞች ስለሆኑ እኮ ነው እንጂ ዋሃብያ የሚባል በብልጽግና የተደራጀ ድርጅት አለ እንዴ? ሁለት ብርጌድ ደምስሰናል አሉ። ቀጥ አድርገው ስለያዟቸው ነው። ወላሂ ቀጥ አድርገው ስለያዟቸው። ለምን? በዓላማ ጽናት ጠንካራ መሆን አለብን። ዓላማችን እናስታውስ። ትናንትና በእምነታችን ላይ ምን አምጥተው ሲያደርጉብን እንደነበር፣ ትናንትና ዑለሞችን ከሀገር ሲያሳድዱብህ፣ ትናንትና ወንድሞችን እስር ቤት ሲቀጠቅጡብህ፣ ትናንትና ደጋን ገርባ ላይ ወንድሞችን ሲገሉብህ፣ አሳሳ ላይ ወንድሞችን ሲገሉብህ አስታውስ። ዛሬ በጅምላ መጥቶልሃል። የቻልነውን ያክል አንድነታችን እንፍጠር፣ ግንኙነታችን እንፍጠር። ቤታችን ላይ ለቤታችን ለሚሆኑ ነገሮች የሚበሉ ነገሮች እናዘጋጅ። ከዛ በኋላ ጀግና እንሁን ኢንሻአላህ። መሳሪያ መሳሪያ አይደለም፣ ወላሂ መሳሪያ አይደለም። ልባችን ጠንካራ ከሆነ ወላሂ መታገል ቀላል ነው ኢንሻአላህ።
ስለዚህ ማንንም ሰው ለቆ መውጣት የለበት ማንንም ከተማችንን ለማንንም ዘራፊ ለማንንም ሌባ መውጣት አንችልም መርሳ ላይ ገና ከወልድ ያለፉ ሲባል መርሳ ላይ ዘረፋው ተጀመረ መርሳ ውስጥ ያለው ዱርዬ መርሳ ውስጥ ያለው ሌባ ዘረፋ ጀመረ ላይበላው እኮ ነው ላይበላው ስለዚህ ይሄንን ተንከራኑን ዛሬ ነው ተንከራው አርጌ ተናገርኳለሁ አላህ ካለ ተናንትናም ብዙ የሆነ ልዩ ኮማንዶ ገብቷል ሐቂቀተን ወታደሩ እየዳችሁት መከላከያው በጣም እየታገለ ነው በጣም እየተዋጋ ነው ኢንሻአላህ ተቆራርጠው አልቀዋል ይመለሳሉ ብለን እንገምታለን ካልተመለሱ ግን አንድ ሰው ደስ የለቆ ኮምበርሻ ሪፖርት ማጨናነቅ የለበትም አንድ ሰው ወጥቶ ኮምበርሻ መሄድ የለበትም በአላህ ፍቃድ ኢንሻአላህ ወሎ ኢንሻአላህ ታሪክ ይሰራል ወሎ የነታችንን ደግሞ እናስመሰክራለን ኢንሻአላህ السلام عليكم ورحمه الله وبركاته مكلا كبار لما جمر يتواغاو شرط لباشو ما حبر سبلو قطارو غيازات ان انت اهو نرفت ادرغو نيا متنلاچو حالو نو گدگنا يگبولاچو سلازي ان دناگت ترانتنا هايك لاي 67 تايو تباله يا هالك حزب هو بلو متا دس يگباشي يترو كزي بوالا ميهدو يترو نيا من يهدو دسيوچ ስለዚህ ያ جماعه በተለይ ነጋዴ እዚህ መናሃሪያ አካባቢ ሸርፍ ተራ ያለ አራዳ ያለ ነጋዴ ከዚህ በኋላ እሱቅ ደጃፍ ላይ ጀገርሃን አንጥልጥል ቀድሞ ሊመጣ የሚችለው ይሄ የረጠን ይመጣው ዘራፊ ነው ዘራፊው ሲመጣ አንገቱን ቆርጠታለው አበቃ እነሱ ከገቡ በኋላ ሁሉም ሰው በየቤቱ ይሰጠራል ሌባውም ይሰጠራል ኢንሻአላህ በአላህ ፍቃድ አይመጡ ከመጡም ድኖ ማድረግ አለብን የከተማ ጉሬላ ውጊያ እኮ ዓለምን ማሸነፍ የሚችለው ከከተማ ውጊያ ነው እቤታችን ቁጭ ብለን እኮ ከቤት እየወጣ እየገደልክ ቤት ስትቀመጣለህ እኮ በየቤት ተቀመጣ እነሱ ከትግራይ ክልል ውስጥ መከላከያ ያስወጡት እኮ ከየቤታቸው እየወጡ እየገደሉ አይደል ታዲያ ይሄን ማድረግ አንችልም እንዴ እንደው ምናጣ ጀገራ እናጣለን እንዴ ሸፍ ተራ ፈልጉ እየተሸጠቆሉ ብዙ አለቆ መሳሪያ ግዙ ተባለ ሸርፍ ተራ ላይ መናሃር ያለ ነጋዴ ክላሽ ካለ ክላሽን ከዛሬ ጀምሮ ይዘውጣ ይመልከተው ይሄ ሌባው ሊዘርፍ የተዘጋጀው ሌባ አለ እሚያሳስበኛ እዚህ ያለው ሌባ ነው ያ ጀማ ከቻለ ሊዘርፍ ካልቻለ ሊገልህ ነው የሚመጣው ህይወትህን ነው የሚያጠፋው ስለዚህ እያንዳንዳችን ወጣችን አልቀው በደራ ቦምቢው ብርዳራጋቸው አረብ ኛላን ብከፍራረን እዝሮ ቆጣ ሆኒ ቤቴም ጎርኗል የለም አራት ወራችን ነው ከቤት ቆጣን ማለት ነው ጅብ አለ ፈጠጉ ሲሉን ወዲው እየተነጠጋ ያመከሱ ዲሶሊ ሊላለችኝ ይችን ይያለው ሜዲያ ላይ እየተሰቃየን ነው ልጅ ዘነ እስኪ ጋዚ ሜዲያ ላይ ልጅ ዘነ እየተሰቃየን አይደለም እንዴ ለምን አሁንም ህዝቡም አልቋል ንብረቱም አልቋል መንግስት ግን እኛን ስሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር እኛ ልናውቀው ይገባናል። ይሄን ህዝብ ለማቀነስ ያሰበው ነገር ታለ ባንዲ ግራ ተከማቸንበት አንዲ አየር አዝዶ ያስቀርሰንና ስሜን ወሎን አስቀረሰ ተብሎ ዓለም ይወቅለት። የሚያምር ሀገራችንን ለምለም ሀገራችንን ግራና ተጠሪ ነበር። እንዴት ሰብለደር ሁሉ ይሁላ ያሰበ ነው የሚያድረው? ምንድነው ነገሩ ምን በርቶ ይደር? የትንክ ባሰማይ ንገባል እንዴ? ሰማይ ይግባ ሆነ ይሁላ ሰው እነት አንድ መንግስት አንድ ቃል እነ ከሰማይ ላስታውስ ስለናት ተናግረ ነበር ዛሬ እናቶች ያለቀሱ ነው የዛን ሰዓት አንተ ስለናት ስትናገር ብዙ እናቶች አንተን ወደውሃል ብዙ ህፃናቶች አንተን ወደውሃል ዛሬ ግን ያለቀሱ ነው እነዛ እናቶች ምንድነው ነገሩ እንደው ምን አረግነ አረ እንደው ሰማና መንግስት አረ ሰማና መንግስት ያደግ ሰማና ደከመበት ሰዓት እየበለው ወንድሞቻችን ጅብ እየጎተታቸው ቀርተው ላለው ህፃንና ላለው ደከመ ይጥርም እንዴ ለኛ ተቀየልን እቅድ ምንድነው ታገራችን ተፈናቅለን እዚህ መተን ሰዓት ለመበላት ነው ብርድ ለመበላት ነው የለበስነው ውሃት የዛ ያዘለ ያደረ ምንድነው የኛ አቅጣጫችን መንግስት የለም እንዴ አገራችን ሰላም ይሁንና እንደ መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው እስከ መቼ እንረዳ ነው ያሉት እስከ መቼ ብዙ ቦታ ላይ ዘገባ ሰርተናል ግን እንደዚህ የሚብዛላየው እንደዚህ ቦታ የሚያማላየው እናቶች ናቸው እዚህ ያለቀሱ ያሉት
እድሜያቸው የገፉ እናቶች እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው።